የኢትዮጵያ ቡድን አረንጓዴ ሹራብ፣ ቢጫ ቁምጣና ቀይ የእግር ሹራብ አድርጓል። የእስራኤል ቡድን ነጭ ሹራብ፣ ሰማያዊ ቁምጣ፣ ጅጉርጉር የእግር ሹራብ አድርገዋል። አርቢትሮቹ ሶስቱም ከሁንጋሪያ የመጡ አርቢትርና ሁለት መስመር ዳኞች ናቸው። የተመልካቹ ብዛት 60,000 ሰው ነው። አሁን ሁለቱ የቡድን ካፒቴኖች የሜዳ ምርጫ ያደርጋሉ። ህዝቡ ደስታውን በጭብጨባ ያሰማል እና ተጫዋቾቹ አሁንም በመለማመድ ላይ ናቸው። ብዙ ፎቶግራፍ አንሺዎች በሜዳ ውስጥ ይገኛሉ። ከዚህ ንግግር በኋላ ጨዋታው በሚደረግበት ጊዜ ጨዋታውን እየተከታተለ የሚያሰማችሁ አቶ ዮፍታሄ ዲሚጥሮስ ነው። እና አሁን የመስመር ዳኞቹና አርቢትሮቹ የሜዳውን ሁኔታ መረቦቹን እና ይህን የመሳሰለውን ነገር ይጎበኛሉ። የኢትዮጵያ ቡድን ይህን ያህል ቁጥር ህዝብ ባለበት ስፍራ ላይ ሲጫወት ለመጀመሪያ ጊዜ ነው። ሜዳው አብዛኛውን ሳር ነው። ነገር ግን በያለበት አንዳንድ ክፍት ስፍራ ስላለ የአዲስ አበባውን ሜዳ ይመስላል። ቀኑ ፀሐይ ነው፣ በጣም ሞቃት ነው። እና አሁንም ቡድኖቹ በመለማመድ ላይ ናቸው። ጨዋታው በአማርኛ ለህዝብ ለአድማጮች ከመሰጠቱም በላይ በዕብራይስጥ ቋንቋ ግማሹ ጊዜ ይሰጣል። እንዲሁም በፈረንሳይኛ ቋንቋ በራዲዮ ስለሚሰጥ በሜዳው ዙሪያ ላይ 3 ወይም 4 የሚሆኑ የድምፅ ማጉያዎች ተዘርድረው ይገኛሉ። የሜዳው ምርጫ ከተደረገ በኋላ በንፋስ በኩል ማለት በንፋስ እየተጠቀመ የሚጫወተው የእስራኤል ቡድን ነው። የኢትዮጵያ ቡድን ንፋስን ከፊቱ አድርጎ ነው የሚጫወተው። ምናልባት ይሄ ሁኔታ በሁለተኛው ጊዜ ላይ ሳይረዳው አይቀርም እና ቡድኖቹ ተሰልፈዋል። አሁን መሀል ላይ ናቸው። እና ሊጀማመሩ ይዘጋጃሉ። የመጀመሪያው ምት የሚመጣው የኢትዮጵያ ቡድን ነው። ልቻኖ፣ መንግስቱ፣ ተስፋዬ መሀል ላይ ተሰልፈዋል። እና ለሰዓቱ ልክ በእስራኤል ሰዓት ለ10:25 ጉዳይ ነው ጨዋታው ተጀመረ። መንግስቱ ለአስመላይ ሰጠ፣ አስመላይ ለነጸረ፣ ነጸረ ለከበደ፣ ከበደ ለአዋድ፣ አዋድ ወደ ሰማይ መጣትና ለአስመላሽ ሰጠ። አስመላሽ የመታውን ኳስ 3 ቁጥሩ መለሰ። የእስራኤል 11 ቁጥር ኳሷን አገኘ። አሁን የእስራኤል ተጫዋች መሬት ይዞ ስለተኛ አርቢትሩ በሱ ላይ የቅጣት ምት ሰጠበት። የቅጣት ምቱን የሚመታው አዋድ ነው። ተንደረደረ። አሁን የቅጣት ምቱን መታ። ኳሷ ለተስፋዬ የደረሰችው ተስፋዬ አቆመ። አጉል ፓስ ስላደረገ ለእስራኤሉ ተጫዋች ደረሰችው። አስመላሽ የደረሰች ኳሷ አስመላሽ መታ፣ ሰው ደረበ። 11 ቁጥሩ ወደ ውጭ ስላወጣ ከበደ መኩሪያ ወደ ጨዋታ ውስጥ በውርወራ ይመልሳታል። በጨዋታ ውስጥ ለሉቻኖ ደረሰች። ሉቻኖ ይዞ ሄደ፣ ለመንግስቱ ሰጠው። መንግስቱ ለተስፋዬ ሰጠው፣ ተስፋዬ ይዞ ሄደ እና ለከበደ አስቀደመለት ቀዳዳ ውስጥ። ነገር ግን ከበደ አልደረሰምና ተከላካዩ ለጎልኪፐር አቀበለ። ጎልኪፐሩ የእስራኤል በመለጋት ላይ ነው። ለራሱ ተጫዋች በእጅ ወርውሮ አቀበለ። ይሄም ለጓደኛው አቀበለ። ቁጥሩ አይታየኝም እንዳልነግራችሁ። አሁን 9 ቁጥሩ ይዟል። 9 ቁጥሩ ይዟል። ሉቻኖ ነጠቀው። ሉቻኖ የነጠቀው እንኳን ለ7 ደረሰች። ከ7 ላይ አዋድ አስጣለ። ወደ ውጭ ወጣች። 8 ቁጥር በጨዋታ ውስጥ ይመልሳታል። 8 ቁጥር ለ9 ሰጠው። 9 ቁጥር ወደ መሀል ክሮስ መታ። ወደ መሀል የመጣትን ክሮስ የእነሱ አጥቂ በራስ መጥቶ ነበረ። ኳሷ ወደ ውጭ ወጣች። ኳሷ ውጭ ትገኛለች። አንድ ልጅ ለማቀበል ይዞ ይሮጣል። ጊላ ኳሱን ተቀበለ። መምቻው ስፍራ ላይ አዘጋጀ። ራሱ ጊላ የሚመታ ይመስለኛል።
ጊላ ለታደሰ አቀበለው ታደሰ ለጊላ መለሰለት ጊላ ለክፍሎም ሰጠ እንደገና ክፍሎም ለታደሰ ሰጠው ታደሰ ለሉቻኖ ሉቻኖ ለተስፋዬ አጉል ፓስ ስለሆነ ተስፋዬ ተነጠቀ አሁን የእስራኤል 9 ቁጥር ይዟል የእስራኤል 6 ቁጥር ይዟል የእስራኤል 6 ቁጥር ለሰባቱ ሰጠው ሰባቱ ወደ መሃል አጠፈ ታደሰን ደረበው ታደሰ አብዶ ሰራው ለክፍሎም አቀበለ ክፍሎም አቀበላለው ሲል ለነሱ ተጫይ ለ9 ቁጥር ሰጠው ታደሰ ነጠቀው ታደሰ ነጠቀው ነገር ግን የእስራኤል ተጫዋች ኦፍሳይድ ስለነበረ አርቢትሩ ጨዋታውን አቆመ እስካሁን ድረስ ጅግም አልተጠቁም የኛ ልጆች ጊላ ይዟል ጊላ ኳሷን አሁን ሊለጋ ነው ጊላ ይለጋ ኳስ የለጋትን ኳስ ከመንግስቱ ጋር ተሻምቶ 6 ቁጥሩ አስተላል አሁን ከበደ መታፈሪያ ከ5 ቁጥሩ ለመንጠቅ በመረጥ ላይ ነው 5 ቁጥሩ ለአራት ተቀበለ 4 ለሁለት ተቀበለ 2 ለሁለት ሲያቀብል ክፍሎም ተቀበለ ክፍሎም የመጣትን ኳስ 6 ቁጥራቸው ያዘ 6 ቁጥራቸው ለ8 ተቀበለ 8 ቁጥራቸው ለአራት ተቀበለው አራት ቁጥር ላይ ሉቻኖ ነጠቀ ነገር ግን ስለወደቀ እንደገና ተነጠቀ ታደሰን አብዶ ሊሰራው ሲል አራት ቁጥር አብዶ ሊሰራው ሲል ታደሰ አስተላለውና ወደ ውጪ መለሰ አሁን የእስራኤል ቡድን 8 ቁጥር ኳሷን በውርወራ ወደ ጨዋታ ውስጥ ሊመልስ ነው መለሰ ኳሷን የምትገኘው በእኛ ሜዳ 3 ሩብ ላይ ነው ግሩም የሆነ ቅብብል 7 ቁጥር ሰጥቶት ነበር 8 ነገር ግን 7 ቁጥር የመጣው ኳስ ወደ ውጪ በቀጥታ ወጣ ኳሷም ርቃ ሄደች ህዝቡ በጭብጨባ ደስታውን ይገልጻል ነገር ግን ግብ ባለመሆኗ በጣም ሳያዝን አልቀረም ፎቶግራፍ አንሺዎቹ በሜዳው በጎሉ አጠገብ በጣም ተጠግተው ስለተገኙ አርቢትሩ ከዚያ እንዲነሱ በማሳሰብ ላይ ነው ኳሷ ጊላ ይዟታል ጊላ የመልስ ምት ሊመታ ተዘጋጀ የመልስ ምቱን ለመንሳት ኳሷን ያመቻቻል በእኔ አስተያየት ግን በፍጥነት ሲመታ በጣም የተሻለ ይመስለኛል አዋድ ይዟል አዋድ ለክፍሎም ሰጠው ክፍሎም አቀበለ ክፍሎም ካቀበለ በኋላ የመስመር ዳኛ ኳሷ ውጪ ወጣለች ብሎ አመልክቶ ነበር ነገር ግን አርቢትሩ አልተቀበለው አሃ የመስመር ዳኛው ቅድም የወጣችሁ ኳስ መወርወር አለባት ሲል አመለከተ የመልሱን ውርወራ ታደሰ ሊወረውር ተዘጋጅቷል ለሉቻኖ ተስፋዬ ለሉቻኖ ሰጥቶት ነበር ሉቻኖ ተነጠቀ 8 ቁጥር ለ9 ታደሰ ገብቶ አስጣለ 4 ቁጥር ይዟታል 4 ቁጥር ለ6 አቀበለው 6 ተጠፋል በስምንት ቁጥር በሉቺያኖ ላይ 6 ቁጥር ፋውል ስለሰራበት ኳሱን መንግስቱን ፋውል ስለሰራበት የቅጣት ምት ተሰጥቷል ለኛ የቅጣት ምቱን መንግስቱ ለመምታት ይሰናዳል ነገር ግን የእስራኤል ተከላካዮች በደንብ ተሰልፈዋል ኳሱን ለማሳለፍ የሚቻልበት መንገድ ያለ አይመስለኝም አሁን 8 ቁጥር ተቀበለ እስራኤል ተጫዋቾች በአጭር ፓስ ዘና ይጫወታሉ ነገር ግን ታደሰ አግኝቷታል ታደሰ ለተስፋዬ ለሉቺያኖ ለተስፋዬ ተስፋዬ ለከበደ ነገር ግን ከበደ መንግስቱ ባለመግባቱ ምክንያት ኳሱ አመለጠ ግብ ጠባቂው ይዟል ግብ ጠባቂው ለጋ ታደሰ መለሰ ነገር ግን ኳሷ ወደ ውጪ ወጣች አሁን የእስራኤል 7 ቁጥር ኳሷን ለመመለስ ይሞክራል ኳሷን ክፍሎም ስለጠለፈ በክፍሎም ላይ የቅጣት ምት ተሰጥቶበታል ከቅጣት ምቱን ለመምታት 8 ቁጥር ተዘጋጀ
ኳሷን ጊላ ያዛት። ጊላ በመለጋት ላይ ይገኛል። ጊላ ወረወረና ለሉቻኖ ሰጠው። ሉቻኖ ለከበደ መኩሪያ ሰጠው። ከበደ መኩሪያ ይዟል። ከበደ መኩሪያ ይዞ ወደፊት ይገሰግሳል። ከበደ መኩሪያ ለከበደ ለማቀበል ሞክሮ ነበር፣ ነገር ግን በጣም ስለገፋት ኳሷ ወደ ውጪ ሄደች። የኛ ተጫዋቾች ጥሩ ቅብብል አያደርጉም፣ ምክንያቱም ያልተሟሟቁ ይመስለኛል። ሉቻኖ ይዟል ኳሷን። ሉቻኖ ይዞ ገባ። ሉቻኖ ወደፊት ይዞ ገፋ። ከበደ ተቀበለው። ከበደ ለተስፋዬ ሰጠ። ተስፋዬ እግር ላይ ነጠቀ ተከላካይ። ከበደ መኩሪያ ገባ በራስ፣ ነገር ግን ስለተጋፋ አርቢቱ በሱ ላይ የቅጣት ምት ሰጥቷል። ኳሷ ሳትቆም የቅጣት ምቷ ስለተመታች አርቢትሩ ምቱ እንደገና እንዲደገም አድርጓል። ህዝቡ አለመስማማቱን በጩኸት ይገልጻል። እስካሁን ድረስ ጥሩ ጨዋታ እናይም በሁለቱም በኩል። የእስራኤል ቡድን ትንሽ ብልጫ ያለው ይመስላል፣ ቢሆንም እስከዚህ ድረስ አይደለም። የቅጣት ምቱን የእስራኤል ቡድን ይመታል። አዋድ በራሱ መለሰ። አዋድ የመለሰው ኳስ ለታደሰ ደረሰች። ታደሰ አራቀ። ታደሰ ተስፋዬ ለመንግስቱ ሰጠው። መንግስቱ ይዟል ኳሷን። መንግስቱ ለነጸረ ሰጥቶ ነበር፣ ነገር ግን ኳሷ ስላጠረ የተነጠቀ። ከበደ መኩሪያ ደርሶ ነበር ኳሷ ላይ፣ ተከላካይ አስጣለው። ከበደ መኩሪያ ይዟታል ኳሷን። ከበደ መኩሪያ የያዛትን ኳስ ተነጠቀ። ሁለቱ ጥሩ ተቀባበሉ የእስራኤል ተጫዋቾች። ነገር ግን ምቱ ለክፍሎም ደረሰው፣ ክፍሎም አስጣለ። አሁን የእስራኤል ተጫዋች እንደገና ይዟል። መነጸረ ይዟል ኳሱን። ነግዘራ አሁን በኳሱ በመጫወት ላይ ነው ያለው። ሰውየውን ለማሳለፍ ሞክሯል። ነጸረ ሰውየውን አሳልፏል። እንደገና መልሷል። ለሉቺያኖ ሰጠው። ሉቺያኖ ለከበደ መኩሪያ። ከበደ መኩሪያ ለከበደ መታፈሪያ። ከበደ መታፈሪያ ኳሷን ጥሩ አላቆማትም፣ አመለጠችው። ይዟታል። አሁንም ይዟታል። ወደ መሀል ክሮስ ለማድረግ ሞከረ፣ ነገር ግን አንድ ተከላካይ ስለደረሰ ነጠቀው። አሁን አርቢትሩ በእኛ ላይ የቅጣት ምት ሰጥቷል። ይኸውም ከበደ መታፈሪያ በእጁ ስለተጋፋ ነው። ተጫዋቾቻችን ትንሽ የተደናገጡ ይመስላሉ፣ ቢሆንም ይሄን ያህል አልተጠቁም። ጎልኪፐር የለጋት ኳስ ለሉቻኖ ደረሰችው። ሉቻኖ በድንገት ግብ ለማግባት ወደ ጎል መጥቶ ነበር፣ ነገር ግን ጎልኪፐር ወደ ኋላ ተመልሶ ለማዳን ችሏል። አራት ቁጥር ከመንግስቱ ነጠቀ ኳስ፣ ለስድስት ሰጠው። በስድስት ላይ ነጸረ ደርሶበት ነበር፣ ለመቅደም አልቻለም። አስር ቁጥር ብቻውን ኳስ አገኘ። አዋድ አስጣለው። ነገር ግን ጎልኪ አርቢትሩ የማዕዘን ምት ሰጠ። ነገር ግን በእኛ አስተያየት አዋድ ላይ ኦብስትራክሽን ሰርቶበት ነበረ እና የማዕዘን ምቱ ተገቢ መስሎ አልታየኝም። በማዕዘን ምት ላይ የእስራኤል ቡድን አደገኛ ነው፣ መጠንቀቅ ያስፈልጋል። አሁን የማዕዘን ምቱ ይመታል። ጨዋታው ከተጀመረ 10 ደቂቃ ያህል ሆነዋል፣ ነገር ግን ምንም ያህል አልገባም። አሁን ነጸረ ኳስ ተቀበለ። ወደፊት ይዞ ይሄዳል። ለሉቺያኖ አቀበለው። ሉቺያኖ ተነጠቀ። ኳሷ ለታደሰ ደረሰች። አርቢትሩ ቅጣት ምት ሰጥቷል። አልሰማሁም ነበር ፊሽካውን። ነጸረ ይዟል ኳስ። ነጸረ ይዟል። ወደፊት ይገፋል። ነጸረ ለመንግስቱ ሰጠው። መንግስቱ ተደናግጦ ሳታት። በጣም ያሳዝናል። በጣም ግሩም የሆነ አክሽን ነበረ፣ ግሩም የሆነ እድል ነበረ። አሁን ከበደ መኩሪያ ለሉቺያኖ ሰጠ። ከሉቺያኖ እግር ላይ አንዱ ነጠቀው። ለዘጠኝ ቁጥር ላይ አስመላሽ አስጣላት። ኳስ ለባላጋራ ደረሰች። አዋድ በራስ መለሰ። አዋድ ለከበደ፣ ከበደ ለሉቺያኖ፣ ሉቺያኖ ለከበደ። እንደገና ከበደ መኩሪያ ይዟል። አሁንም ከበደ መኩሪያ ለታደሰ ሰጠው። ታደሰ ይዟል። ታደሰ ወደፊት መጣ። ለከበደ መታፈሪያ ሰጠው። ከበደ መታፈሪያ ዝም በሳያቆም መታለው ሲል ተነጠቀ።
እና የነሱ 9 ቁጥር አብርሶ ጥሩ መጥቶ ነበር። ነገር ግን ጊላ እንደ ቀልድ አስጣለ፣ ምንም አልተቸገረም። ሉቺያኖ ነጠቀው። ሉቺያኖ ተስፋዬ ወደ ኋላ አቀብላለሁ ሲል ኳሱን ተነጠቀ። ኳሷ በድንገት ተመታ፣ ወደ ጊላ ውጪ ሆኖ ጎል ውስጥ ሊያገባበት ነበር። ለትንሽ አስጣለ እና ጊላ አሁን ለቴርሲኖ አቀብሎ ራሱ ደግሞ እንደገና ተመልሶ ተቀበለ። አሁን ኳሷ ለሉቺያኖ ደረሰች። ሉቺያኖ ለመንግስቱ አስቀደመለት። ነገር ግን ተከል 5 ቁጥሩ በራስ መለሰ። የኛ ተጫዋች ከበደ መኩሪያ ይዟል። ከበደ መኩሪያ ለነጸረ ሰጠ። ነጸረ አስቀደመ ለመንግስቱ። ከመንግስቱ 5 ቁጥሩ ቀማ። የኛ አጥቂዎች እጅግ አይከራከሩም፣ አይሯሯጡም። እና የእስራኤል ጎልኪፐር ለጋ የለጋትን ኳስ አዋድ በራሱ በእግሩ መለሰ። ጥሩ ለማስጣል ችሏል። ተስፋዬ መታት ኳስ ለሉቺያኖ ደረሰች። ሉቺያኖ ለመንግስቱ ሰጠ። መንግስቱ ብቻውን ነው። መንግስቱ ለነጸረ ሰጠ። ነጸረ 7 ቁጥር ይዟል። ነጸረ ብቻውን ነው። ነጸረ ብቻውን ነው። ለመንግስቱ ሰጠው። መንግስቱ ብቻውን ይዞ ገባ። በሰባት ቁጥር በኩል በሰባት ቁጥር ይዞ ገባ ብቻውን። መንግስቱ 3 ቁጥርን ይሰራዋል። ነገር ግን 3 ቁጥሩ በመንግስቱ ላይ ፋውል ስለሰራ የቅጣት ምት ተሰጥቷል። የቅጣት ምቱን የሚመታው ከበደ መኩሪያ ነው። እነ ሉቺያኖ ተዘጋጅተዋል። ቅጣት ምቱ ከሰባት ቁጥር በኩል ነው የተሰጠው። ሉቺያኖ በራስ ሊመታ ተዘጋጅተዋል። ሉቺያኖ በራስ መታ። ነገር ግን የቅጣት ምት በእኛ ላይ ተሰጠ። ሉቺያኖ የተጋፋ ይመስለኛል። አሁን የቅጣት ምቱን ለመምታት የእስራኤል 5 ቁጥር ይዘጋጃል። የእስራኤል 5 ቁጥር ጎልኪፐሩ ለአምስት ቁጥሩ ሰጠው። 5 ቁጥር ለጎልኪፐር፣ ጎልኪፐር ይዟል። አሁን ጎልኪፐሩ ሰጠ ለአራት ቁጥር፣ ለአራት ቁጥር ለስድስት ሰጠ። ስድስት ቁጥር ለጊዜው ብቻውን ነው። የእስራኤል ቡድን በፍጥነትና በሩጫ ለመግባት የሚፈልግ ይመስላል። ነገር ግን አዋድ አልተቻለም። በጣም ጥሩ ይመልሳል። ሉቺያኖ ለነጸረ ሰጥቶታል። ሉቺያኖ አሁን ኳሷን ይዟል። ሉቺያኖ ለመንግስቱ ሰጠ። ነገር ግን ፓስ ጥሩ አይደለም። እርግጥ ብዙ እምነት ያላቸው አይመስሉም። የሚያደርጉት ፓስ ሁሉ ይሳሳትባቸዋል። እና 11 ቁጥር ይዞ ነበር። ከ11 ቁጥር ላይ ነጠቀ። ነጸረ ደረሰችው። ነጸረ ይዟል። ነጸረ አሁንም ይዞ ይሄዳል። ብቻውን ነው። ለብቻው ይዞ ሄደ። ነጸረ የሚረዳው ሰው አላገኘም። 3 ቁጥሩ ይዞ ይሮጣል። ነጸረ ደርሶበታል። 3 ቁጥሩ ለጎልኪፐር ለማቀበል ይሞክራል። ነገር ግን ኳሷ ውጪ ወጣች። 3 ቁጥር ሊወረውር ነው። 3 ቁጥር ለ8 ሰጠው። 8-4 የእስራኤል 8-4 ሰጠው። የእስራኤል 11 ቁጥር ይዞ አምልጧል። አሁን የእስራኤል 11 ቁጥር እመታለሁ ሲል ውጭ አወጣት። በጣም አስጊ ሁኔታ ላይ አይደለም የምንገኘው። እስካሁን ድረስ ውጤቱ 0-0 ነው። ጨዋታው ከተጀመረ 13 ደቂቃ ሆኗል። ጊላ የመልስ ምት መጥቶ ወደ መሀል መለሰ። በነጸረ ላይ ፋውል ስለሰራ 3 ቁጥሩ ለእኛ የቅጣት ምት ተሰጥቷል። የእኛዎቹ የቅጣት ምቱን አስመላሽ መጥቶ ነበር። ነገር ግን ኳስ ሳትቆም ስለመጣ አርቢትሩ ምቱን አስደገመ። አሁንም አስመላሽ የቅጣት ምቱን ሊመታ ይዘጋጃል። አስመላሽ የቅጣት ምቱን መታ። ለነጸረ ሰጠ። ነጸረ ይዟል። ነጸረ ብቻውን ነው። ለመንግስቱ ሰጠው። መንግስቱ ብቻውን ነው። መንግስቱና 5 ቁጥር ይሽቀዳደማሉ። 5 ቁጥር ወደ ውጪ በማውጣት ለማስጣል ችሏል። አሁን የኛ ተጫዋቾች በላያቸው ላይ እንደገና እምነት የያዙ ይመስለናል። መንግስቱ ውርወራውን ለሉቺያኖ ሰጠው። ሉቺያኖ ብቻውን ነው። ሉቺያኖ ለተስፋዬ፣ ሉቺያኖ አልመታም። የመታ መስሎኝ ሀሳቤን ሰጥቼ ነበር። ነገር ግን የእስራኤል 5 ቁጥር ወደ ውጪ መጥቶ ነበር። 3 ቁጥር ደርሶ አዳነ። 3 ቁጥር ውጪ ስለመታት አሁን ከበደ መኩሪያ የመልሱ ወራ በመወርወር ላይ ነው። የመልሱን ወራ ከበደ መኩሪያ ይወረውራል። የመልሱን ውርወራ ለመንግስቱ ወርውሮለት ነበር። መንግስቱ ተነጠቀ። ከመንግስቱ የተነጠቀውን ኳስ 11 ይዞ ነበር። ከ11 ላይ አስመላሽ ነጠቀው። አስመላሽ አቀብላለሁ ሲል ለመንግስቱ ተነጠቀ። ነገር ግን እንደገና ነጥቆ ወደ ውጭ አወጣ። ጨዋታው ከተጀመረ ልክ ከ15 ደቂቃ ነው። እስካሁን ድረስ ሁለቱ ቡድኖች 0-0 ናቸው። አስመላሽ መለሰ የቅጣት ምት የተመታውን። ነገር ግን አሁን የእስራኤል
አከፍሎ ማስጣለ የእስራኤል 11 ቁጥር ይዞ ሊገባ ነበር። አሁን ታደሰ ይዟል ኳሷን። ተታደሰ ላይ 7 ቁጥር ሊነጥቀው ይሞክራል። ታ 7 ቁጥር ያቀበለውን ኳስ ታደሰ እንደገና ያዘ። ታደሰ የመጣው ኳስ አጉል ሆነ፣ ለአምስት ቁጥር ደረሰ። ነገር ግን ይሄን ያህል ችግር አልነበረበትም። አሁን ሉቻኖ ኳሷን ይዟል። ሉቻኖ ኳሷን ይዟል። ሉቻኖ ወደፊት መጣ። የመጣትን ኳስ 7 ቁጥር አስጣለ። ለከበደ መኩሪያ ሰጠው። ከበደ መኩሪያ ለመንግስቱ፣ መንግስቱ ለተስፋ ይሰጣለሁ ብሎ አጉል ፓስ አደረገ። ሉቻኖ ፋውል ስለሰራ በሉቻኖ ላይ የቅጣት ምት ተሰጠ። የቅጣት ምቱ ተመታ። የቅጣት ምቱ ተመቶ ለስምንት ቁጥር ተሰጠ። እንደገና ምቱ እንዲደረግ ተደረገ። አሁን ምክንያቱም ኳሷ ሳትቆም ስለመታ ነው። አሁን ኳሷ ወደኛ ጎል ተመታለች። በራሱ ወደኛ ግን መጥቶ ነበር። ነገር ግን ጊላ በቀላል አቋም መልሷታል። ጊላ በመለጋት ላይ ነው። ጊላ የለጋት ኳስ ወደ አምስት ቁጥሩ ደረሰች። የኛ ታደሰ በራሱ መለሰ። ታደሰ በራሱ መልሶ ክፍሎም በራሱ መልሳለሁ ሲል እንደገና ደግሞ ወደኛ ጎል ሰደዳት። ግን አስመላሽ ደርሶ አስጣለ። የኛ ልጆች በጣም እንትን ናቸው፣ ነርቨስ ናቸው። ጥሩ አይቀባበሉም። ጥሩ ኮንትሮል የላቸው። ምን እንደነካቸው አላውቅም። ከዚህ የተሻለ ጨዋታ ሲጫወቱ ብዙ ጊዜ አይተናል። ነገር ግን ከጥቂት ጊዜ አሁን ለተስፋዬ ጥሩ ኳስ ደረሰው። ተስፋዬ ብቻውን ነው፣ ወደፊት አይሄድም። ለመንግስቱ ያቀበለው ኳስ ለአምስት ደረሰ እና አሁን የጨዋታውን ሁኔታ አቶ ፈይ እንዲቀጥል አደርጋለሁ። እኔ ወደ እስራኤል ይሄድ ይቅርታ። አሁን የእስራኤል 8 ቁጥር ለአራት ቁጥሩ አቀበለ። አራት ቁጥሩ እንደገና ለስምንቱ፣ ስምንት ቁጥር ይዞ ወደፊት ሄደ። ክፍሎም መለሰ። ለመንግስቱ ደረሰው ኳሱ። መንግስቱ ይዞ ሄደ፣ አቀበለ ለከበደ። ነገር ግን ያቀበለው አጉል ኳስ ስለሆነ ለጎል ኪፐሩ ደረሰው። አሁን ዳኛው በእስራኤሎች ላይ የቅጣት ምት ሊሰጥባቸው ነው። ተስፋዬ ሊመታ ይዘጋጃል። እስራኤሎች ጎል አጠገብ ነው። ተስፋዬ ቀየረ። ሉቻኖ ሊመታ ነው። ሉቻኖ ሊመታ ይዘጋጃል። ሉቻኖ መታ። ጎል ገባ። ነገር ግን ኦፍሳይድ ሆኗል ብሎ ዳኛው ኳሱ ኦፍሳይድ ነው ብሎ አስቀርቷል። ኳሱን ጎል አግብተን ነበር፣ ነገር ግን ኦፍሳይድ ነው ብሎ አስቀርቷል። ሚቻሎ ግሩም የሆነ ምት አሳይቶ ሰዎቹ ሳይነቃነቁ ጎል ገብቶ ነበር። አሁን የእስራኤል ጎልኪፐር መታ ኳሷን። አስመላሽ በራሱ መለሰ። ሉቻኖ ተቀብሎ እንደገና ያሳልፍ ነው። ተቀማ የእስራኤል ትንጥቁን ወሰደ። እንደገና ለከበደ ደረሰው። ከበደ ለክፍሎም መታ። አራት ቁጥሩ መለሰው። አሁን አዋድ መለሰ ኳሷን። ለሉቻኖ ደርሳው ነበር። ተቀማ። ሉቻኖ 9 ቁጥር የእስራኤል ወሰደ። 9 ቁጥሩ ወደፊት መታ። ጎሉ ጋር መጣች። ጊላ ግን በቀላሉ ይዟታል ኳሷን። ጊላ ለጋ። ለሉቻኖ ደረሰው ኳሱን። ሉቻኖ ተከራክሮ ለማለፍ ይሞክራል። አቀበለ ለመንግስቱ። መንግስቱ ለከበደ መኩሪያ። ተመልሳ ተቀማ። አሁን አስመላሽ ኳሷን መጣ። ሉቻኖ ተቀበለ። ወደፊት ይሄዳል። ኳሷን ይዞ ለነጸረ አቀበለ። ነጸረ አብዶ ሰራ። እንደገና ተቀማ። ነገር ግን የእስራኤሎች ስለገፉት ነጸረ ነጻ ምት አግኝቷል። ኳሷን ሉቻኖ መታ። ለመንግስቱ ደረሰው። የእስራኤል ተጫዋች ወደ ውጭ አወጣል። አሁን ከበደ መኩሪያ ኳሷን ያቀብላል። ለመንግስቱ አቀበለ። መንግስቱ ይዞ ሄደ። ሊያቀብል ሲል ግን እስራኤሎች መለሱበት። አሁን የእስራኤሉ 9 ቁጥር ተቀብሎ ይዞ ይሄዳል። ወደፊት ይሮጣል። አሁን
መጥቶ ነበር አዋድ መለሰ። አዋድ መለሰ እንደገና እስራኤሉ በራሱ መለሳት። አሁን ክፍሎም መጣ። ነገር ግን ታደሰ ስለተደረበ ኳሷን 9 ቁጥር የእስራኤል አግኝቶ ይዞ ሄዷል። አጊላ በሚያስደንቅ አቋም ደወፍ ዘሎ ኳሷን መልሷል። በጣም አስጊ የሆነ ምት ነበረ። ይዞ ለግቶ ለከበደ መኩሪያ፣ ከበደ መኩሪያ ለመንግስቱ አቀበለ። መንግስቱ ይዞ ወደፊት ይሄዳል። ብቻውን ነው። ነገር ግን አልቢትሮ አቋርጧል ስለተጋፉ። አሁን ነጻ ምት ለእኛ ተሰጥተናል። የቅጣት ምት፣ የቅጣቱን ምት ነጸረ ይመታል። ነጸረ መታ። ተስፋዬ ሊቀበል ነበረ። የእስራኤሉ 5 ቁጥር መለሰ። አሁን ልቻ ነው ተቀበለ። ተስፋዬ ሰጠ። ተስፋዬ ሊመታ ሲል ስለጠለፉት አሁን የቅጣት ምት ለእኛ ተሰጥቶናል። የቅጣቱ ምት የሚደረገው በወሉ አጠገብ ስለሆነ አሁን ተስፋ አለን። ጥሩ ምት ቢመታ እመታው ሉቺያኖ ነው። ተስፋ እናደርጋለን የቅድሙን አይነት ጥሩ ምት እንዲመታ። በእውነቱ ህዝቡ ጊላብ የያዘው ኳስ ካሁን ሲደነቅ ነበር። ሉቺያኖ መጥቶ ወደ ውጭ ወጣች። ደህና አምት ነበር። ነገር ግን በጣም ከፍ ስላደርጋት ወደ ውጭ ወጥታለች። አሁን ኳሳት መጣለች። ህዝቡ በጣም የተደነቀው ጊላ በያዘው ኳስ ነው። በጣም አስጊ የሆነውን በእውነቱ በጣም አስጊ የሆነውን እንደ ወፍ በሮ ነው የያዘው። አሁን የእስራኤሉ ጎልኪፐር ኳሱን ይዟል። ሊመታው ነው። እሱ ነው የሚመታው። መታ። የተመታችዋ ኳስ ለአራት ቁጥር ደርሳ ለዘጠኝ አቀበለ። ከዘጠኝ ቁጥር ላይ ከበደ ቀማ። ታደሰ ለክፍሎም አቀበለ። ክፍሎም ወደፊት መታ ለተስፋ የደረሰችው። ነገር ግን የእስራኤሉ 5 ቁጥር መለሳት። አሁን የእስራኤሉ 4 ቁጥር ይዞ ይቀድማል። ወደፊት አሳለፈ። ወደፊት አሳለፈ። ክፍሎም መለሳት። ክፍሎም በቀላሉ መልሷታል። አሁን ልቻ ነው ካሷን ይዟል። ይዞ ወደፊት ይሄዳል። ለመንግስቱ አቀበለ። መንግስቱ ወደፊት ይዞ ይሮጣል። ይዞ ይሮጣል። አሁንም ኳሷን ይዞ ጥሩ ለነጸረ አቀበለ። ነጸረ ይሮጣል። ነጸረ ደረሰባት። ኳሷን አቆመ። ለልቻ ነው መለሰ። ልቻ ነው ወሰደ። ኳሷን ወሰደ። ይዞ ይጠጋል። ለመንግስቱ አቀረበ። መንግስቱ መታ። ነገር ግን ተመለሰች። አሁን የእስራኤል 2 ቁጥር መልሶ መታት። ከበደ መኩሪያ መለሳት ኳሷን ለመንግስቱ ድረስ። መንግስቱ ለነጸረ፣ ነጸረ ወደ ጎል። ነገር ግን የእስራኤል 2 ቁጥር መለሳት። አሁን ከበደ ኦፍሳይድ ስለነበረ ለእስራኤሎች የመቀጮ ምት ተሰጥቷል። የሚመታው የእስራኤሉ ጎል ጠባቂ ነው። ለመምታት ይዘጋጃል። ይሁና መታ። ግን በተመልሶ አቀበለው። እንደገና ያዘ። አሁን እንደገና ይለጋል ኳሷን። ይሁና የእስራኤሉ ህዝብ የእስራኤሉ ጎልኪፐር በደንብ አድርጎ ስላል ለጋ ኳሷን። በጣም ይጮሁበታል። አሁን የተለጋቸዋን ካን ተስፋዬ ሲመልስ ስለገፉት የቅጣት ምት ተሰጥቶን መተን። ከበደ መኩሪያ ተቀበለ። ይዞ ሄደ ወደፊት ሄደ ወደፊት ሄደ። ነጸረ ተቀበለ። 4 ቁጥር መለሳት። እንደገና ሉቺያኖ ከፍ ያለ ምት መጥቶ በጣም ከፍ ስላለ ወደ ውጭ ወጥቷል። አሁን ጨዋታው ከተጀመረ 25 ደቂቃ ሆኗል። አሁንም ተጫዋቾች ጨዋታው ገና እኩል ለእኩል ናቸው። 0-0 ናቸው ሁለቱም። አሁን የእስራኤሉ ጎልኪፐር ኳሷን ይመታል። በር ጠባቂው መታ። የተመታችዋን ይዘው ሄዱ እስራኤሎች። ግን አዋድ መለሰ። መለሰ ለመንግስቱ ልደርሰው ነበር። እንደገና 5 ቁጥር ቀምቶ መለሳት። እንደገና አስመላሽ ያዘ። አስመላሽ መለሰ። መታ። ለከበደ መኩሪያ አቀበለ። ከበደ መኩሪያ ይዘው ሄዶ ተቀማ። 2-3 ቁጥር ቀምቶ እንደገና ይዞ ይሄዳል። ይዞ ይሄዳል። ለአስሩ ቁጥር አቀበለ። አስሩ ቁጥር ይዟት ይሮጣል። ግን ታደሰ ተገኝቶ መልሷል። አሁን 11 ቁጥር ይዞ ይሄዳል። የሚያሰጋ ነው። ገባ ወደ ግብ።
ነገር ግን አዋድ መልሶ ወደ ውጭ መጥቷታል። አሁን እስራኤሉ 11 ቁጥር ኳሷን ሊወረውር ይዘጋጃል። ነገር ግን ኳሷን ከበደ ሞክሪያ ወሰዳት። ከበደ ሞክሪያ ወዝዶ አብዶ ሰራ እንደገና አሁን ኳሱን የእስራኤል ስለተጋፋ የቅጣት ምግብ ተሰጥቶናል። የቅጣት ምት ተሰጥቶናል። አሁን ተስፋ የተቀበለ ምቱን ለመንግስቱ አሳለፈ። መንግስቱ ያዘ፣ ለከበደ አሳለፈለት። ጥሩ አኳኋን ያለው ከበደ ይዞ ይሄዳል ወደፊት። ሄደ። ነገር ግን ሁለቱ ቁጥር ተጋፍቶ ወደ ውጭ አወጣበት። አሁን የኮርነር ምት ተሰጥቶናል። የኮርነሩን ምት ተስፋዬ ይመታል። ተጫዋቾቹ ሁሉ ተሰልፈዋል። አሁን ተስፋዬ መታ። የመታውን ሉቻኖ በራስ መታና ወደ ውጭ ሄደች። ነገር ግን አርቢትሩ ስለተጋፉ የኛዎቹ ስለተጋፉ ለእስራኤሎቹ የቅጣት ምት ሰጥቷቸዋል። አሁን የእስራኤል ጎል ኪፐር ኳሷን ይመታታል። መጣለ ሁለቱ ቁጥር አቀበለው። ሁለቱ ቁጥር ይዞ ሄደ ወደፊት። እንደዚሁ ረጅም ፓስ አደረገና አሳለፈ ለዘጠኙ ቁጥር። ነገር ግን ታደሰ መልሶ ለክፍሎም አቀበለ። ክፍሎም ወደ ውጭ መታት። አሁን ኳሱን የእስራኤሎቹ ዘጠኙ ቁጥር ለሁለቱ አቀበለ። ዘጠኙ እንደገና ተመልሶ ያዘ፣ መታ ወደፊት። ነገር ግን የእስራኤሎቹ ማንም ስላልተገኘ አስመላሽ መልሷታል። አሁን መንግስቱ ኳሷን ተቀብሎ ይዞ ይሄዳል ወደፊት። ሉቻኖ ይቀድምለታል፣ በጎኑ ለሉቻኖ አቀበለው። ሉቻኖ ቀደመ። ይኸውና ኳሷን ሉቻኖ ሁለት ጊዜ መጥቶ ፖርቴሩን ወድቆ መለሰበት። ሶስት ጊዜ መታ። ነገር ግን በሉቻኖ ላይ ሰዎች ብዙ ተጫዋቾች ላይ ወድቀውበት፣ ባይወድቁበት ኖሮ ደህናው ተምጥዋል። ምን ነው እኮ ነው ፈሩ። አሁን ምን ደግባ ኳሳ ወድ ውስጥ መታት። እስራኤሉ ባሉ መታት። መንግስቱ ለነጸረ አቀበለ። ተቀብሎ ለመንግስቱ መለሰ። መልሶ መንግስቱ ቀስ ብሎ መታ። መቶ ጎሉ ያዛት፣ ጎልኪፐሩ ያዛት የእስራኤሉ። አሁን ለዘጠኙ ቁጥራቸው እንደገና አቀበለ በእጅ ወርውሮ። አሁን ዘጠኙ ቁጥር ይዞ ሄደ። የሚያሰጋ አኳኋን ነው። ይዞ ሄደ። መታ። የነሱ ሰው አገኛት። ወደ ውጭ መታ። የሚያሰጋ ነበር። ደህና ድነናል። ኳሷ ወደ ውጭ ሄደች። አሁን ኳሷን መልሶ አመጡ። ጊላ ኳሷን ሊመታ ያዘጋጃል። አስቀምጦ ሊመታ ነው። ሊመታ ይዘጋጃል። አሁን ጊላ የመታውን ምት ነጸረ ተቀበለ። ነጸረ ተቀብሎ ወደፊት መታ። ለሉቻኖ ሰጠው። ሉቻኖም ስምንት ቁጥር ቀምቶ እንደገና ወስዶበታል። ለአራት ቁጥር አቀበለ። አራት ቁጥር እንደገና ለስምንት ቁጥር አቀበለ። እንደገና ስምንት ቁጥር ለአስር ቁጥር አቀበለ። አስር ቁጥር ወደፊት መታ። ግን አዋድ መለሰ። እንደገና ለጊላ ሰጠው። ጊላ ይዞ ለጋ። አሁን ተስፋዬ ኳሷን ተቀብሎ ለነጸር አሳለፈለት። ነገር ግን የነሱ አምስት ቁጥር ኳሷን ይዟል። ሊመታ ነው። መታት። የመታትን ምት አስመላሽ መለሳት። እንደገና የነሱ 11 ቁጥር ይዞ ሄደ። ነገር ግን አስመላሽ ተጋጭቶ መለሳትና ኳሷን እንደገና የሶስት ቁጥር የእስራኤል ወሰደበት። በዚህ ላይ ስድስቱ ተቀብሎ እንደገና ለሶስት ቁጥር አቀበለ። አሁን ስድስቱ ቁጥር የእስራኤል ይዟታል። ወደ ውስጥ መታት። መጥቶ ነገር ግን ኳሷን ተስፋዬ በራስ መልሷታል። አሁን እንደገና እስራኤሎች ቀምጠው ይዘው መጥቷል። ተስፋዬ መለሰ። ሉቻኖ ሰጠ። ሉቻኖ ይዞ ይሄዳል ወደፊት።
ይዞ ይሄዳል ለመንግስቱ አቀበለ መንግስቱ ተቀበሏል እንደገና ለተስፋ ያቀበለ ተስፋ ለከበደ ሰጠ ከበደ ብቻው ነው ገባ ከበደ ይዞ ገባ ነገር ግን ገፋውና እስራኤሉ ጎልኪፐር ኳሷን ወደ ውጭ አስወጣ በእውነቱ መጥፎ ጨዋታ ነው ያሳየው እስራኤሉ ከበደን በጣም በሚያስቀይም አኳኋን ገፋው ነገር ግን አሁን ኮርነር ምት ተሰጥቶናል አሁን ኮርነሩን ምት ተስፋዬ ይመታል ለመምታት ይዘጋጃል ተጫዋቻችን ይሰለፋሉ እንደዚህ ነው እስራኤላውያኖች እነሱ ጎል አጠገብ ነው ይኸውና ተስፋዬ መታ ከበደ በራሱ መታ ታደሰ በራሱ መታ ነገር ግን ወደ ውጭ ሄደ ቢሆንም ጥሩ ሙከራ ሳይቷል ታደሰ ደህና ሙከራ ሳይቷል ከኋላ መጥቶ ነው በራሱ መጥቶ ወደ ውጭ ሄደበት አሁን ህዝቡ የኢትዮጵያውያኖች ስላጠቁ የእስራኤሎችን ተጫዋቾች ይሰድባቸዋል ይኸውና ቁጣቱ የሚሰማው ይኸው ነው አርቢትሩ አፏጨ ነገር ግን ለኛ የቅጣት ምት ሰጥቶናል እስራኤሎች ለተጋፉ ነው ይመስለኛል አሁን ታደሰ ይመታል ኳሷን መታና ወደፊት መጣ ነገር ግን ሁለት ቁጥራቸው መለሳል እንደገና መንግስቱ ያዘው ኳሷን ተቀብሎ መንግስቱ ሊያቀብል ነው ለልቻ ነው አቀበለ ልቻ ነው እንደገና ለመንግስቱ ሰጠው ነገር ግን ተጸማ ቁጥሩ መለሰ አሁን ከበደ መኩሪያ ኳሷን ይወረውራል ለመንግስቱ ወረወረለት መንግስቱ ይዞ ነበር ነገር ግን እንደገና ሉቻኖ ያዘ አሁን አርቢትሩ አቆመ እና ለእስራኤሎች የነጻነት ሰጣቸው ስለተጋ እንደገና ለጎልኪፐሩ አቀብለው ጎልኪፐሩ ለጋ የለጋ ኳስ አስመላሽ መለሳት አቆመ ለነጸረ ሰጠው ነጸረ ለሉቻኖ ሉቻኖ ይዞ ሄደ ለመንግስቱ ሰጠ መንግስቱ መለሰለት ሉቻኖ ለከበደ ሰጠው ከበደ ብቻውን ነው ኋላ ነገር ግን አርቢትሩ ነፋበትና ኦፍሳይድ በመሆኑ አርቢትሩ ነፋና ለእስራኤሎች ቅጣት ተሰጥቷቸዋል በእውነቱ አሁን ከበደ ደህና ይዞ ነበር ኦፍሳይድ ባይሆን ኖሮ ተስፋ ነበረን ይሆንም አሁን የእስራኤሉ በር ጠባቂ ኳሷን አቁሞ መታ እንደገና መለሱለት አሁን ይዞ ይለጋል ለጋ የተለጋችውን ኳስ ታደሰ አቆማት ታደሰ እንደገና መታ ለሉቻኖ ደረሰው ሉቻኖ ያዘ ሉቻኖ አቀበለ ለነጸረ ደረሰው ነጸረ ለመንግስቱ ሊያቀብል ሞክሮ ነበር ነገር ግን 6 ቁጥር ይዞባቸው ይሄዳል 6 ቁጥር ለ9 ሰጠ 9 ላይ ታደሰ ቀምቶ መለሰ እንደገና ለመንግስቱ ሰጠው መንግስቱ ይዞ ይሄዳል ወደፊት መንግስቱ ሄደ ወደፊት ይዞ ይሄዳል ነገር ግን አብዶ ለመስራት ሞከረ አሁንም እንደገና ሰርቶ ቀምቶ ሄደ ወደፊት ብቻውን ነው ነገር ግን ወደ ጎል መጣ ያዘበት መንግስቱ ቢያቀብል ኖሮ ይሻል ነበር ይመስለኛል ነገር አሁን ሉቻኖ ታያውቅ አንዱን ስለ ተጓጭው አልቢትሮ አቆማል አሁን ህዝቡ የሚጮኸው ሉቻኖ የጣለውን ሰውዬ እንደገና ልጨብጥህ ቢለው ሰውዬው ልጨብጠው ስላልፈለገ እጁን ህዝቡ ጮኸበት አሁን ይሆንና ኳሷን አስቀምጦ እስራኤሎች ይመታሉ የእስራኤል 3 ቁጥር ይመታል መታ ለሰባት ቁጥር ተደረሰው ሰባት ቁጥር አሳለፈ ነገር ግን አዋድ መለሰ አዋድ የመታት ኳስ ከበደ ሊመታት ሲል ሁለት ቁጥራቸው ስለገፋው የቅጣት ምት ተሰጥቷል ተስፋዬ መታና ለሉቻኖ አቀበለው ሉቻኖ ይዞ ሄደ ወደፊት ለከበደ መኩሪያ ሰጠው ከበደ መኩሪያ ለነጸረ ሰጠ ነጸረ ሊያሳልፍ ሞክሮ ነበር እንደገና ተቀምጦ ነበር እንደገና ያዘ አሁን መልሶ ይዞ አጥዋል ወሄዱ አልነጸረ ከዛ ላይ ሉቻኖ ወሰደ ሉቻኖ ይዞ ወደ ሲቲ ይሄዳል እሱም እንደዚሁ አብዶ ሶራና አለፈ መጣ ኳሷን ነገር ግን የእስራኤሎቹ 5 ቁጥር መልሷታል የተመታችው ኳስ 10 ቁጥር ደረሰችው 10 ቁጥር ለ11 ቁጥር አሳለፈለት ነገር ግን 11 ቁጥር 20
ተደርቦ ተመልሳ ነበር። እንደገና ለስምንት ቁጥር አቀብሏል። ስምንት ቁጥሩ ለአራት ቁጥር አቀበለ። አራት ቁጥር ይዞ ይሄዳል ወደፊት። ይዞ ሄደ፣ ኳሷን ወደፊት አሳለፈ። ነገር ግን ጊላ ያዛት። ግሩም የሆነ አያያዝ ነው የያዘው። ወድቆ ያዘ። አሁን ለጋ የተለጋችው ኳስ ለመንግስቱ ደረሰችው። መንግስቱ ግን አጉል አቋቋም ስላደረገ ተቀማ። እንደገና ከበደ ያዘ ኳሷ። ታደሰ ይቅርታ፣ ታደሰ ለመንግስቱ አቀበለ። መንግስቱ ይዞ ሄደ። መንግስቱ ይዞ ይሄዳል። አሁንም አቀበለ ለክፍሎም፣ ክፍሎም መለሰለት። አሁን መንግስቱ ይዟል። ለተስፋዬ ሰጠው። ከተስፋዬ ላይ ሁለት ቁጥራቸው መልሷታል። አሁን አራት ቁጥር ተቀብሎ አቀበለ ለዘጠኝ ቁጥር። እንደገና ተቀባበሉ፣ ይዘው ሄዱ። አራት ቁጥር ይዞ ይሄዳል። እንደገና ለዘጠኝ ቁጥር ሰጠው። ዘጠኝ ቁጥሩ ይዟል፣ ወደፊት አሳለፈ። ነገር ግን ከበደ መኩሪያ ኳሷን መጥቶ ለጊላ አቀብሎት፣ ጊላ ይዞ እንደገና ኳሷን ወርውሮለታል። አሁን ኳሷን ሉቺያኖ ተቀበለ። ሉቺያኖ ለነጸረ ሰጠው። ነጸረ ይዞ ወደፊት ይሄዳል። ነጸረ ይሄዳል። ነገር ግን ተቀምቶ ነበር። እንደገና አስመላሽ ኳሷን ወሰደ። ከበደ መኩሪያ ለመንግስቱ አሳለፈ። መንግስቱ ደግሞ ተቀብሎ ነበር። ነገር ግን የእስራኤል ሁለት ቁጥር መልሷታል። አሁን ዘጠኙ ቁጥር የእስራኤል ኳሷን ተቀብሎ ይዟል። ለአስራ አንድ ቁጥር አሳለፈ። አስራ አንድ ቁጥር ለአስሩ ቁጥር አሳለፈለት። አስሩ ቁጥር እንደገና ለስምንቱ አሳለፈ። አስሩ ይዞ ሄዷል። አስጊ ነው መለሰ አስሩ ቁጥር። ነገር ግን ተስፋዬ መለሳት። ለሉቺያኖ ሰጠው። ሉቺያኖ ለከበደ መታፈሪያ አቀበለ። ከበደ መታፈሪያ ለክፍሎም ሰጠ። ክፍሎም አሳለፈ። እንደገና መንግስቱ ያዛት ኳሷን ለከበደ ሰጠ። ከበደ ይዞ ይሄዳል። ከበደ ተቀማ። ሰባት ቁጥር ቀማው። እንደገና ሊቀማ ሲሄድ አራት ቁጥር ገፋው። አሁን እንደገና ኳሷ ለኛ ነጻ የቅጣት ምት ተሰጥቶናል። የቅጣቷን ምት ለመምታት ይዘጋጃሉ። ተስፋዬ ለመምታት ይዘጋጃል። ተስፋዬ መታ። የመታት ሁለቱ ቁጥር የእስራኤሎቹ መለሳት። አራት ቁጥር ይዟል። አሁን ስምንቱ ቁጥር ላይ እንደገና ታደሰ መጥቶ መልሶ አሁን ለሰባቱ ቁጥር ይዟል። የእስራኤሉ ሰባቱ ቁጥር ይዞ ይሄዳል ወደፊት ይዞ ይሄዳል። አቀበለ። ነገር ግን ያቀበለውን ክፍሎን ቀማው። እንደገና ተቀበለና ወሰደ። አሁን ታደሰ ኳሷን ይዞ መለሰ። የመለሳትን ኳስ ዘጠኝ ቁጥር የእስራኤል ወስዶ ነበር። ክፍሎም ቀማውና መታ። ሁለቱ ቁጥር እንደገና መልሶ ለስምንት ቁጥር አቀበለ። የመታት ኳስ አንጣው ሉቺያኖ ወሰዳት። ሉቺያኖ ለከበደ አቀበለ። ለከበደ መታፈሪያ አብዶ ሰርቶ ሊያልፍ ሲል የእስራኤሉ ሶስቱ ቁጥር ጠልፎ ስለጣለው አርቢትሩ የቅጣት ምት ሊሰጠን ነው ነውና ሰጥቶናል። ተጫዋቹን አስጠንቅቆታል። ሉቺያኖ ኳሷን መታ። ለነጸረ አቀበለው። ነጸረ ይዞ ሄደ። አብዶ ሰርቶ ሊያልፍ ሲል ስድስቱ ቁጥር ቀማው። ነገር ግን ነጸረ ስለተጋፋ አርቢትሩ የቅጣት ምት ሰጥቶበታል። አሁን የቅጣት ምቱን ተቀብሎ አራት ቁጥር ይዞ ይሄዳል። ግን ሉቺያኖ ስለገፋው እንደገና ለነሱ የቅጣት ምት ተሰጥቷቸዋል። ቅጣት ምቱን መቱ። 11 ቁጥር ተቀብሎ አልፎ ነበር። እንደገና ለስምንት ቁጥር አቀበለ። ስምንት ቁጥር ይዞ ሄደው ወደፊት መታ። ክፍሎም መለሳት። ከበደ መኩሪያ ያዘ። እንደገና ኳሷን ከበደ መኩሪያ አሳለፈ። ለዘጠኝ ቁጥር ለሉቺያኖ ደረሰችው። ሉቺያኖ ለመንግስቱ አቀበለ። መንግስቱ ይዞ ይሄዳል ወደፊት። ለሉቺያኖ ሰጠው። ሉቺያኖ ለከበደ ሊያሳልፍ ሞክሮ ነበር። ኳሱ ወደ ኋላ ስለቀረ እስራኤሎች ቀምተው መልሰውታል። አሁን የእስራኤል ሶስት ቁጥር ወደፊት መታ። ግን አዋድ መለሰ ኳሷን። እንደገና አራት ቁጥር የእስራኤል መለሰ። እንደገና ተስፋዬ መልሶ ይዟት ሊሄድ ሞክሮ ነበር። ነገር ግን ወደቀና አራት ቁጥር ወሰደበት። አራት ቁጥር መታ ወደፊት የሄደችውን ኳስ ጊላ ያዘና ለአስመላሽ መለሰለት። አስመላሽ ወደፊት ይዞ ይሄዳል። ሊመታ ይዘጋጃል። መታና ለሉቺያኖ አቀብለው። ሉቺያኖ ይዞ ይሄዳል ወደፊት ሉቺያኖ። ነገር ግን ውጭ ስለወጣ ይዞ ሲሄድ ኳሷን አርቢትሮ አቆመ። ለእስራኤሎች ተሰጣቸው ኳሱን። አሁን
እስራኤሎቹ በእጁ ይወረውራል። ወረወረ ለአስር ቁጥር ሰጠው። አስር ቁጥሩ እንደገና መለሰለት ለወርዋሪው። ወርዋሪው መታና ለአስራ አንድ ቁጥር ሰጠ። አስራ አንድ ቁጥር ኳሷን አሳልፎ ሄዷል መታ። ነገር ግን አዋል ተደርቦ መለሳት። አሁን ክፍሎም ኳሷን ይዟል። ክፍሎም ወደፊት ይዟት ይሄዳል መታና ለሉቻኖ አቀበለ። ሉቻኖ ይዞ ይሄዳል ወደፊት። ሉቻኖ ይዞ ይሄዳል። አሁን መንግስቱ ያዘ መንግስቱ ይዞ ይሄዳል። ጨዋታው ሊያልቅ 7 ደቂቃ ነው የቀረው፣ ግማሹ ሊደርስ ማለት ነው። ነገር ግን መንግስቱ ለክፍሎም አቀብሎ ክፍሎም መታና ጎልኪፐሩ ይዟት ለአራት ቁጥር አቀበለ። አራት ቁጥር መታና ለአስር ቁጥር ሰጠው። አስር ቁጥር በራስ መጥቶ ነበረ። ነገር ግን ሲመታ አስመስለ ገፋው። በእኛ ላይ የቅጣት ምት ሰጥቷቸዋል። እስራኤሎች ይመታሉ። የእስራኤል አራት ቁጥር ይመታል። መታ ወደፊት ሄደች ኳሷ። የእስራኤል ተቀብሎ በራስ መጥቶ ነበር። እንደገና ከሱ ቀምቶ አዋድ በራሱ መለሰ። አሁን ከበደ ኳሱ ደርሶታል። ከበደ መታፈሪያ አብዶ ሰራና ወደፊት ሊያሳልፍ ይፈልጋል። ይኸው መታና ለነጸረ ሰጠው። ነጸረ ግን ዘሎ ቀማ። አምስት ቁጥሩ ለስድስት ሰጠ። ስድስት ቁጥሩ የነሱ ይዞ ሄደ። ወደፊት ይዞ ይሄዳል። ወደፊት መታ። አዋድ አቆማት ኳሷን። መለሳት ለተስፋዬ ሰጠው። ተስፋዬ ይዞ መጣ። ለመንግስቱ ሰጠው። መንግስቱ ያዘ ኳሷን። አብዶ ሊሰራ ሲል ገፋው። እንደገና አብዶ ይሰራል። 7 ቁጥሩ ወሰደበት። ክፍሎም ኳሷን አወጣት ወደ ውጭ ተጋፍቶ። አሁን እስራኤሎች በእጅ ይወረውራሉ። 2 ቁጥር ወረወረ። ምግን መንግስቱ ኳሷን ተቀበላት። ይኸውና መንግስቱ ኳሷን ይዟል። ለነጸረ አቀበለ። ነጸረ ያዘ ኳሷን። ነጸረ ግን ተቀማ። 4 ቁጥር ወሰደ እስራኤሎች። ለ9 ቁጥር አቀበለው። 9 ቁጥር ይዞ ይሮጣል ወደፊት መታ። ነገር ግን ዲላ ያዘ ኳሷን በእጁ ለሉቻኖ አቀበለ። ሉቻኖ ወደፊት ይዞ ይሄዳል ኳሷን መታ። ነገር ግን ምቱ ደህና አልነበረም። 4 ቁጥር ወሰዳት እስራኤል። 4 ቁጥር መታ። ለ8 ቁጥር አቀበለው። 8 ቁጥር መለሰለት ለ4ቱ። እንደገና 4ቱ ይዞ ሊሄድ ሲል ታደሰ መለሳት ኳሷን። እንደገና ተቀማ። ወደ ውጭ ወጣች ኳሷ፣ ወደ ውጭ ወጣች። አሁን ክፍሎም የኛን ኳስ ይወረውራል ለተስፋዬ አቀበለው። ተስፋዬ ተቀብሎ ሊመታ ሲል 7 ቁጥር ወሰደበት። 7ቱ ለ8 ሰጠ። 8ቱ ለ2 አቀበለ። 2ቱ ረጅም ምት መታ ወደ ጎሉ በራስ የነሱ ተጫዋች መታ። ነገር ግን አስመላሽ ኳሷን ከጎሉ አጠገብ መለሳት። አሁን ክፍሎም ኳሷን መልሶ ይዟል መታ። እሱም የመታት ኳስ ለመንግስቱ ደረሰችው። ነገር ግን እዚህ አጠገቤ ነው የታየው። የእስራኤል ተጫዋች በእጁ ከመንግስቱ በራሱ ላይ ወሰደበት። አልቢትሮ አላየም። አሁን ልቻኖ ለነጸረ አቀበለ። ነጸረ ኳሷን ይዞ ይሄዳል። መለሳት ወደ ውጭ ልትወጣ ነበር። ነገር ግን የእስራኤል 3 ቁጥር ተቀበላት። ተቀብሎ ለአራት ቁጥር መታለት። 4 ቁጥር አሳለፈ ለአስር ቁጥር። አስር ቁጥር ለ8 ግን ከበደ መኩሪያ ስለተጋፋ የቅጣት ምት ለእስራኤሎች ተሰጥቷል። አሁን ጨዋታው ሊያልቅ 5 ደቂቃ ያህል ቀርቶታል። ግማሹ ጨዋታ ሊያልቅ አሁን የነሱ የቅጣት ምታቸውን ይመታሉ። መቱ። ተስፋዬ በራሱ መለሳት። ሉቻኖ ተቀብሎ መታ። ነገር ግን የእስራኤል 4 ቁጥር መልሶ መታ። እንደገና አዋድ መልሶ መታ። አሁን የእስራኤል 9 ቁጥር ኳሷን ይዞ መታ ወደ ጎል። ነገር ግን ዲላ ያዘ በቀላሉ። ምንም አላሰጋውም። በቀላሉ ይዞ መልሷታል። አሁን ይለጋል ዲላ። ለጋ ከበደ ይሮጥበታል። ግን የእስራኤሉ 5 ቁጥር መለሳት ኳሷን። እንደገና 3 ቁጥር ያዘና መለሰ። 3ቱ ለ8 8ቱ ለ11 ቁጥር አቀበለው። 11 ቁጥር ለ10 ቁጥር አሳለፈለት ወደፊት። 10 ቁጥር ይዞ አለፈ። ግን ኳሷ ወደ ውጭ ወጣች። ወደ ውጭ ወጣ ነበረ ከውጭ ስለመለሳት። አሁን ለኛ ኳሱን አቁመን እንድንመታ አርቢትሮ አዘዘ። ኳሱን ሊመታ ዲላ ይዘጋጃል። አሁን ዲላ
ሊመታ ነው ኳሱን ሊመታ ነው መጣ የተመታችው አኳስ መንግስቱ በራሱ መጣ እንደገና ለነጸረ ሄደች ነጸረ መለሰና ለልቻኖ ሰጠ ልቻኖ አሳልፎ ነበር የእስራኤል 6 ቁጥር ወስዶ ለሶስት አቀበለው ሶስቱ አብዶ ለመስራት ሞክሮ ነበር ግን መጣና ለአስሩ ቁጥር አሳለፈለት አዋድ በራሱ መለሰ እንደገና አስመላሽ ዮሐሊት በሚያስደንቅ ምክ መጥቶ መልሷታል አሁን ልቻኖ ኳሷን ይዞ ለመንግስቱ ሰጠ መንግስቱ ለልቻኖ ሰጠው ልቻኖ ይዟል ኳሷን ልቻኖ ወደፊት አሳለፋት ረጅም ከበደ ሊገባ ነው ብቻውን ነው መጥቶ ነበር ግን አንከር ያለ መዝባለ መሆኑ ጎልኪፐሩ ይዞ ለግሷታል አሁን ኳሷን ታደሰ ይዞ ለተስፋዬ አቀበለው ተስፋዬ ይዞ ለመንግስቱ ደረሰችው መንግስቱ ለነጸር አቀበለው ነበር ነገር ግን አልሆነም ቀማቸው አሁን እንደገና ልቻኖ ይዟል ኳሷን መጣ ወደ ውስጥ መጣ ረጅም ከበደ በራሱ መጥቶ ነበር ወደ ጎል በረኛው ይዞ ለጋ አሁን አስመላሽ ኳሷን ለልቻኖ አቀበለ ልቻኖ ይዞ መጣ ነገር ግን 3 ቁጥር መለሰበት 3 ቁጥር መለሰና ሲመታ ልቻኖ ተቀበለ ያዛት ልቻኖ መጣ ረጅም ታሁንም ለመንግስቱ መንግስቱ ዘሎ ስላልደረሰ ኳሷ ወደ ዳር ተሄዳለች ግን የእስራኤል 2 ቁጥር ደርሶ ለ7 ቁጥር አሳለፈለት 7 ቁጥሩን ክፍሎም ቀምቶ ወደ ውጭ አወጣት አሁን ኳሷ ውጭ ናት የእስራኤል 2 ቁጥር ተቀብሎ ኳሷን ይወረውራል ዳኛ ወደ ኋላ ሄድ በላለው ለ4 ቁጥር አቀበለ 4 ቁጥር መለሰለት ግን ከውጭ መለሳት አሁን ጫታው ሊያልቅ 2 ደቂቃ 1 ደቂቃ ያህል ቀርቶታል አሁን ኳሷ ውጭ ናት የውና ተስፋዬ የወጣቸው አንኳስ ልጅ ወረውራል ወረወረ ለመንግስቱ ወረወረለት ነገር ግን መንግስቱ በደህና ፖዚሽን ሆኖ አርቢትሮው ግማሽ ጨዋታ አለቀ ብሎ አቆመ አሁን ግማሽ ጨዋታ ኩልኩል ሆኗል አሁን አቶ ፈታይ ትንሽ ስለደከመው እኔ ልረዳው ተነስቻለሁ ምክንያቱም የረፍቱ ሰዓት ደርሷል የእስራኤል ቡድን ጥሩ ባለመጫወቱ ምክንያት የተሰበሰበው ህዝብ በፉጨት አለመስማማቱን ያስጠማል የኢትዮጵያ ቡድን በእውነት ወደ ግብ የማግባት እድል በማጣት ነው እንጂ እስካሁን ድረስ የቴክኒክና የጨዋታ ብልጫ በሜዳማ አያያዝ ላይ ጥሩ አሳይቷል የእስራኤል ተመልካቾችና ተጫዋቾች ይሄንን ግምት የሰጡት አይመስልንም ነበር ለጨዋታው ከረፍቱም በኋላ እንደዚህ ያለ ጨዋታ ታደረጉ እድላችን በጣም ከፍ ያለ ነው ማለት ይቻላል የሆነ ሆኖ ውጤቱ ማንኛውም ቢሆን የኢትዮጵያ ቡድን ከረፍቱ በፊት ያሳየው ጨዋታ በጣም አስደናቂ ነው